ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። ዓለም አቀፍ አድቬንቲስት ሬዲዮ ያማርኛው ክፍለ ጊዜ ዘውትር በዚህ ሰዓት የሚተላለፈውን ፕሮግራም ለመከታተል የሬዲዮ ሞገዳችሁን በማስተካከል ልታዳምጡን የወደዳችሁ ውድ አድማጮቻችን ጌታ ይባርካችሁ። እንደምን አደራችሁ? የጌታ ጸጋ ስለበዛልን ባየር ሞገድ ለመገናኘት በቅተናልና ክብር ለርሱ ይሁን። ዛሬም ላለፉት 10 ቀናት سنስተላልፈው የነበረውን ልዩ የወንጌል ትምህርት ይዘንላችሁ ቀርበናል። አገልጋዩም ፓስተር በቀለ ገብሬ በዚህ በስቱዲዮ በመገኘት ይቅር የማይባለው ኃጢአት በሚል ርዕስ ሊያገለግሉን ተዘጋጅተዋል። ፓስተር እግዚአብሔር ይባርከው። በሚቀርበው ፕሮግራም እንድምትባረኩበት በመተማመን እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁን በጌታ ፍቅር እንጠይቃለን። ጌታ ይባርካችሁ። ሐሳብ፣ ጥያቄ፣ የበለጠ ማብራሪያ ብትፈልጉ ለምን አታገኙንም? በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ወይም በአጭር የጽሑፍ መልእክት 0931670027 በመጠቀም አሊያም በኢሜል አድራሻችን amc@etionet.et ላይ ጻፉልን። እናስተናግዳችሁ በጉጉት እንጠብቃችኋለን። በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 ደውሉልን። ለናገኛችሁ እናፍቃለን። አሁን በቀጥታ ወደ ፕሮግራሙ እንተላለፍ። ይቅር የማይባለው ኃጢአት ምንድነው? ፓስተር በቀለ ገብሬ። በጌታ የተወደዳችሁ እንደምን አደራችሁ? እግዚአብሔርን ስለዚህ መልካም ቀን እጅግ አድርገን እናመሰግናለን። እግዚአብሔር ደግሞ ዛሬ የምናጠናውን ቃል ይባርክ ዘንድ አጭር ጸሎት እናድርግ። የሰማይ አምላክ ስለዚህ ማለዳ እጅግ አድርገን እናመሰግናለን። በሕይወታችን ይቀን ደግሞ ስለተጨመረልን ተባረክ። ዛሬ ደግሞ የምናጠናውን ቃል እግዚአብሔር ሆይ በተለየ ሁኔታ መንፈስ ቅዱስ ለልባችን እንዲገልጽልን ጠይቃለን። እኔንም አድማጮቼንም ባርክ። እግዚአብሔር አምላክ ሆይ እንግዲህ መንፈስ ቅዱስ ለልባችን ይናገር፣ ወደ አንተ ያቀርበን፣ ጸጋ ይብዛልን። ውሏችን በስሜ ተባረከ ይሁን በክርስቶስ ኢየሱስ ስም አሜን። ዛሬ የምናጠናው ይቅር ስለማይባለው ኃጢአት ነው። ይቅር የማይባል ኃጢአት ምንድነው? ይቅር የማይባለው ኃጢአት ምንድነው? መግደል ይሆን? ሙሴ የግብጽ ልዑል እንደነበረ ሁላችንም እናያለን። ሙሴ ተናዶ በአንድ ወቅት ግብጻዊውን ገድሎ ነበር። ጥፋቱ ሲታወቅበት ወደ ሚዲያም ምድረ በዳ ሸሸ። እዚያም ሆኖ እግዚአብሔርን ይቅርታ ጠየቀ። ነፍሰ ገዳዩ ሙሴ እግዚአብሔር ታላቅ ሰው እንዳደረገው እናያለን። ከግብጽ ባርነት እንዲያወጣ እግዚአብሔር ላከው። ከዚያ በኋላ ሕዝቡን ካወጣ በኋላ በመንገድ ላይ ሆኖም ቀይ ባህር ከፊት ለፊታቸው ተደቅኖ እያለ፣ በግራና በቀኝ ተራራ ከኋላ የፈርዖን ሰራዊት እያሳደዳቸው እያለ በያዘው በትር ቀይ ባህርን መታ። ቀይ ባህር ተከፈለ። የእግዚአብሔር ሕዝብ በደረቅ ምድር እንደተሻገረ እናያለን። ከዛ በኋላም ሙሴ ወደ ተራራ እንደወጣ 40 ቀንና ሌሊት ከጸለየ በኋላ እግዚአብሔር አምላክ በዚያ ስፍራ ደግሞ 10ቱን ትእዛዛት እንደሰጠው እናያለን። ሙሴ ታላቅ ሰው ነበረ። በመጨረሻ ግን ወደ ተስፋይቱ ምድር ሳይገባ ቀርቷል። መቃብሩ እንዳልተገኘ እናያለን። በማቴዎስ ወንጌል ምዕራፍ 17 ላይ ሙሴና ኤልያስ በመገለጽ ተራራይ እንደታዩ እናያለን። ስለዚህ ይቅር የማይባለው ኃጢአት መግደል አይደለም። እግዚአብሔር ሙሴን ይቅር አለው። ከዚያ በኋላም ታላቅ ሰው አደረገ፣ ተጠቀመበት። ታዲያ ይቅር የማይባለው ኃጢአት ምንድን ነው? ያዕቆብ ይስሐቅ አባቱን አታሏል። ምናልባት ይቅር የማይባል ኃጢአት ማታለል ይሆን? አሁን ያዕቆብ ወደ አጎቱ ቤት እንደ ኮበለለ እናውቃለን። ያዕቆብ በጉዞ ላይ ያለ ህልም አየ። ከዚያ በኋላ ቤቴል በሚባል አካባቢ ይቅርታ እንደጠየቀ እናያለን። እግዚአብሔርም ይቅር አለው። እንዲያውም በዚያ ሰዓት ያዕቆብ ለእግዚአብሔር ቃል የገባለትን ሁኔታ እናያለን። እኔ ከአንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ አልተውህም አለው እግዚአብሔር። በዚያ ሰዓት ነበር እንግዲያው ከማገኘው ሁሉ ከአስር አንድ ለአንተ አወጣለሁ አለ፣ ቃል ገባ።
ወገኖች ሁላችንም ዋሽተን አጣለን ይሆናል። ታዲያ መዋሸት መግደል ይቅር የማይባል ኃጢአት ነው? አይደለም። ክርስቶስን መካድ ይሆን ይቅር የማይባል ኃጢአት? ሁላችንም ጴጥሮስን እናስታውሳለን። እስቲ ጴጥሮስን አስቡ። አብረው ራት ከበሉ በኋላ ሁሉ ቢክዱ እንኳን እኔ አልክድም ብሎ የማለ ሰው ነበር ጴጥሮስ። ነገር ግን ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ከዛ በኋላ ጴጥሮስ እንደካደው እንደማለም እናያለን። ባንዲት ገረድ ፊት ነበር የካደው። ጴጥሮስ ለሶስት ዓመታት ያህል ከክርስቶስ ጋር አብሮት ነበር። በመጨረሻው ግን አላውቅህም ብሎ ካደው። ጴጥሮስም እጅግ አለቀሰ፣ ተጸጸተ። ከዚያ በኋላ ጌታ ይቅር አለው። ታላቅ ሰው አደረገው። በተለይ በጴንጤቆስቴ ዕለት መንፈስ ቅዱስ ከወረደለት በኋላ ምን ያህል እንደተለወጠ ጌታ እንደተጠቀመበት 3000 ሰዎች በርሱ አማካይነት በርሱ መልእክት እንደተጠመቁ እናያለን። ጌታን ምንም ብንበድለው እንደገና ይቅር ይለናል። ስለዚህ ይቅር የማይባል ኃጢአት ክህደት አይደለም። ይቅር የማይባል ኃጢአት ታዲያ እንዴት ትገልጸዋለህ? የእግዚአብሔር ወገኖችን ማሳደድ ይሆን? የጳውሎስን አይነት ኃጢአት? አሁን ጳውሎስ ክርስቲያኖችን በማሳደድ የታወቀ ነበር። የእግዚአብሔርን ሕዝብ ያጠፋ ነበር። ቤተ ክርስቲያንን ያፈርስ ነበር። እንዲያውም እስጢፋኖስን በመቅደል የተባበረ ሰው ነበር። በደማስቆ መንገድ ላይ ጌታ ተገናኘው። ታላቅ ብርሃን ተንጸባረቀበት። ሳውልም በምድር ላይ ወደቀ። ረዳተ ቢስ ሆነ። ከሰማይ ድምፅ መጣ። ሳውል ለምን ታሳደደኛለህ አለው። ሳውል አሳዳጅ የነበረ ሰው ነው። ኋላ ግን ተለወጠ። ጳውሎስ ሆነ። ታላቅ የእግዚአብሔር አገልጋይ ሆነ። አሳዳጅ የነበረው ተሳዳጅ ሆነ። ቤተ ክርስቲያን አፍራሽ የነበረው ቤተ ክርስቲያንን መገንባት ጀመረ። ምንም እንኳን ወገኖቼ የኃጢአተኞች ቁንጮ ብንሆን፣ ነገር ግን መተላለፋችንን ይቅር ሊል የሚችል አዳኝ አለን። እግዚአብሔር የተመሰገነ ይሁን። ጳውሎስ እኔ የኃጢአተኛ ቁንጮ ነኝ ይላል። ጌታ የኃጢአተኞች ቁንጮ ብንሆንም ከኃጢአታችን ተመልሰን ንስሐ ብንገባ ይቅር ሊለን የሚችል አምላክ ነው። ታዲያ ምንዝር ይሆን ይቅር የማይባል ኃጢአት? ማርያም ባመነዘረች ጊዜ እጅ ከፍንጅ ተይዛ መጣች። ብዙዎች በድንጋይ ሊወግሯት ነበር። ጌታ ግን ደግመሽ ኃጢአት አትስሪ፣ ይቅር ብዬሻለሁ አለ። ታዲያ ይቅር የማይባል ኃጢአት ምንድን ነው? መጽሐፍ ቅዱስ ስለዚህ ምን ይለናል? አንደኛ ዮሐንስ 1:9 ላይ ስታነቡ ከኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው ይላል። ወገኖቼ የታወቅን ኃጢአተኞች ልንሆን እንችላለን። ነገር ግን የታወቅ አዳኝ አለን። እግዚአብሔር ይመስገን። ታላቅ ነው የኔ ኃጢአት ብላችሁ ታስቡ ይሆናል። ነገር ግን ታላቅ አዳኝ አለን። የእግዚአብሔር ጸጋ ኃጢአታችንን ሊሸፍነን በቂ ነው። ይቅር የማይባል ኃጢአት ወገኖቼ መግደል አይደለም፣ መዋሸት አይደለም፣ ክደት አይደለም፣ ማሳደድ አይደለም። ብንናዘዝ ይቅር እንባላለን። የማንናዘዘው ኃጢአት ነው በእግዚአብሔር እንድናመፅ ያደርገናል። አንዳንድ ሰዎች የኔ ኃጢአት ይቅር አይባልም ብለው ያስባሉ። ነገር ግን እግዚአብሔር በብዙ ስፍራ ጽፎልናል። ኢሳይያስ 1:18 ላይ ኃጢአታችሁ እንደ ከሰል ቢጠቁር እንኳን እንደ ነጭ ጥጥ አጠራዋለሁ ይላል። ዕብራውያን 8:12 ላይ ስናነቡ በደላችሁን ይቅር እላለሁ ኃጢአታችሁንም ከእንግዲህ አላስበውም ይላል። እግዚአብሔር ይመስገን። እግዚአብሔር ኃጢአታችንን ይቅር ማለት ብቻ ሳይሆን ይረሳዋል። ሰዎች አይረሱም፣ እርሱ ግን ይረሳዋል። በሌላ ስፍራ ጠቀጥቀዋለሁ፣ ቀብረዋለሁ ይላል። አርቀዋለሁ ይለናል። ምስራቅ ከምዕራብ እንደሚርቅ አርቀዋለሁ ይለናል። ወደ ወገኖቼ ሰሜን ከደቡብ እንደሚርቅ አይደለም። ሰሜንና ደቡብ ዋልታ አላቸው፣ ጫፍ አላቸው። ምስራቅና ምዕራብ ግን መዳረሻ የላቸውም። እግዚአብሔር ምስራቅ ከምዕራብ እንደሚርቅ ኃጢአታችሁን አርቀዋል። ጌታችን ኢየሱስ ክርስቶስ ወደ ቀራንዮ ሲሄድ ሳለ የሁላችንንም በደል ተሸክሞ ነው የሄደው። ስለ መተላለፋችን ቆሰለ። ዮሐንስ ወንጌል 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለሙን እንዲወደዋልና ይላል። ወገኖቼ ወደ መስቀሉ መተን ይቅርታ ከጠየቅን ይቅር እንባላለን። አንደኛ ዮሐንስ 1:7 ላይ ምንድን ነው የሚለው? ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ኅብረት አለን ካለ በኋላ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። በዚህ ጥቅስ መሠረት ይቅር የማይባል ኃጢአት ያልተናዘዝነው ኃጢአት ብቻ ነው። ይህንን ይቅር የማይባል ኃጢአት እንዴት እንገልጸዋለን? መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 12 ቁጥር 31ና 32 ስታነቡ ግልጽ አድርጎ ይጠቅሰዋል። ስለዚህ ይላቸዋለሁ፣ ኃጢአት መሥራትና የስድብ ቃል ሁሉ መናገር ለሰዎች ይቅር ይባልላቸዋል። ነገር ግን በመንፈስ ቅዱስ ላይ የሚናገር የስድብ ቃል ይቅር አይባልም። ማንም ሰው በሰው ልጅ ላይ የሚናገር ክፉ ቃል ይቅር ይባላል። በመንፈስ ቅዱስ ላይ የሚናገር ክፉ ቃል ግን በዚህም ሆነ በዚያኛው ዓለም ይቅር አይባልም። እንግዲህ ይቅር የማይባለው ኃጢአት መንፈስ ቅዱስን መሳደብ እንደሆነ ይናገራል።
የመንፈስ ቅዱስን ድምጽ ሰምቶ ችላ ማለት ነው ወገኖቼ። ይቅር የማይባለው ኃጢአት የኃጢአት አይነት አይደለም፣ ያለማቋረጥ የሚጎተጉትን መንፈስ ቅዱስን ስትቃወም ነው። እግዚአብሔር ለልብህ ሲናገር ሳለ ልብህን ስታደነድን ነው። ማንኛውም ኃጢአት ይቅር ይባላል ወገኔ። ይቅር የማይባለው ኃጢአት መንፈስ ቅዱስ ለልባችን ሲናገር ሰምቶ መቃወም ነው፣ ያንን ሪዚስት ማድረግ ነው። የአይሮፕላን አብራሪውን ታሪክ ልንግለጽላችሁ። በማዕከለኛው አሜሪካ በራሱ ትንሽ አይሮፕላን 100 ማይልስ ወደ ሌላ አቅጣጫ የተጓዘ አንድ ወጣት ልጅ ነበር። ይህን አይሮፕላን ከሰራ በኋላ ከዚያ በኋላ ጊዜው እየጨለመ ሄደ። እየበረረ ሳለ በራዳር የሚቆጣጠሩት ሰዎች ነበሩ። አቅጣጫ እንደ ሳተ በሬዲዮ ነገሩት። ተመለስ አሉት። እርሱ ግን በዚያው ቀጠለ። ኋላ ከሬዲዮ ግንኙነት መስመር ወጣ። በመጨረሻም ሲዞር በአንድ ውቅያኖስ ውስጥ ወድቆ ሞተ። ይቅር የማይባል ወደ ሞት የሚወስደን ኃጢአት የመንፈስ ቅዱስን ድምፅ በተለያየ አገልጋዮች በኩል ሰምቶ ችላ ማለት ነው። ይህ ወጣት ልጅ በራዳር አማካይነት በሬዲዮ ተነገረው እንዲመለስ፣ ነገር ግን አቅጣጫውን ስቶ ሲዞር በአንድ ውቅያኖስ ውስጥ እንደ ሞተ እናገኛለን። የእግዚአብሔር ቃል በተለያዩ አገልጋዮች በኩል ይነገረናል። ድምፁን ሰምተን ችላ እንላለን ወገኖቼ። ይቅር የማይባለውን ኃጢአት ማስተዋል የምንችለው ብቸኛው መንገድ በመጽሐፍ ቅዱስ ውስጥ ብቻ ነው። መንፈስ ቅዱስ እንዴት እንደሚሠራ ማየት ስንችል ነው። ለአንድ መቶ ዓመት ያህል ነበር ኖ ወንጌልን የሰበከው። ሕዝቡ ግን በአመፅ ቀጠለ። እግዚአብሔር ሰውን በመፍጠሩ የተጸጸተበት ጊዜ ነበር። ስለዚህም ይህንን ሕዝብ በውሃ ሊያጠፋቸው አሰበ። ዘፍጥረት 6:3 ላይ ስታነቡ እግዚአብሔርም መንፈሴ እያዘነ ከእነርሱ ጋር ለዘላለም አይኖርም አለ። በሰው ላይ ለዘላለም አይኖርም አለ። በኖ ዘመን የእግዚአብሔር መንፈስ የሰውን ልብ ሊነካ አልቻለም። ልባቸውን አደነደኑ። ከዚያ በኋላ ነበር ኖ ጥሪ ያደረገ ወደ መርከቡ እንዲገቡ። የተወሰኑ ሰዎች ገቡ፣ ሌሎች ግን ልባቸውን አደነደኑ። ስለዚህም በውሃ ጠፉ፣ ያንን እድል ሳይጠቀሙ ቀሩ። ወገኖቼ ይቅር የማይባለው ኃጢአት አሻፈረኝ ብሎ የመንፈስ ቅዱስን ድምፅ መቃወም ነው። ዮሐንስ ወንጌል 16:8 ላይ ስታነቡ ዓለም ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል ይላል። ስለዚህ ተናዘን ተጸጽተን ያልተውነው ኃጢአት ይቅር አንባልም። ጌታ ኢየሱስ ክርስቶስ ኒቆዲሞስን ታስታውሳላችሁ። በአንድ ምሽት በጨለማ ተገናኝቶት ነበር። ኒቆዲሞስ ጨለማን ተገን በማድረግ ጌታ ኢየሱስ ክርስቶስን ለመገናኘት መጣ። ጌታ ኢየሱስ ኒቆዲሞስን ምን አለው? በዮሐንስ ወንጌል 3:8 ላይ ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንደዚሁ ነው አለው። እንደገና መወለድ አለብህ፣ ከመንፈስ ልትወለድ ያስፈልግሃል አለው። መንፈስ ቅዱስ ከእግዚአብሔር ጋር የምንገናኝበት መስመር ነው። መንፈስ ቅዱስ ወገኖቼ ወደ እውነት ሁሉ የሚመራን ነገር ነው። ዮሐንስ ወንጌል 16:13 ላይ ስታነቡ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ከእርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ነገር ሁሉ ይነግራችኋል አላቸው። ስለዚህ ክርስቶስ የመንፈስ ቅዱስን ስጦታ የሚሰጠን ወደ እውነት ሁሉ እንዲመራን ነው። ይህንን መንፈስ ቅዱስ ለማን ነው የሚሰጠው? ይህ ስጦታ የሚሰጠው ለማን ነው? ዮሐንስ ወንጌል ምዕራፍ 14 ላይ ስታነቡ ከቁጥር 15-17 እንዲህ ይላል፣ ብትወዱኝ ትእዛዜን ጠብቃላችሁ፣ እኔም አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል፣ እርሱም የእውነት መንፈስ ነው አለ። አሁን ብትወዱኝ ትእዛዜን ጠብቁ ብሎ አላበቃም፣ መንፈሴን እሰጣችኋለሁ። ታዲያ ይህ መንፈስ የሚሰጠን ወይም ይህን መንፈስ የምንቀበለው ጌታን ለመከተል ስንወስን ነው። የመንፈስ ቅዱስን እውነት ስንቀበል፣ የመጽሐፍ ቅዱስን እውነት ስንቀበል፣ ያኔ ይህ መንፈስ ይሰጠናል። በጴንጤቆስቴ ዕለት መንፈስ ቅዱስ ወርዶ ነበር፣ አሁን እናምናለን። ታዲያ ይህ መንፈስ የተሰጠው ለነማን ነበር? የሐዋርያት ሥራ 5:32 ላይ ስታነቡ እንዲህ ይላል፣ እኛም ለዚህ ነገር ምስክሮች ነን፣ ደግሞም እግዚአብሔርን ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው ይላል። ይህ መንፈስ የሚሰጠው እንግዲህ ለሚታዘዙት እንደሆነ እናያለን፣ ትእዛዙን ለሚጠብቁ። ፊልጵስዩስ 1:13 ላይ ስታነቡ ይህንን የእውነት ቃል በተቀበልን ጊዜ የመዳናችን ወንጌል ሰምተን በክርስቶስ ኢየሱስ በማመናችን ምክንያት የተስፋው መንፈስ እንደሚሰጠን በመንፈስ ቅዱስ እንደታተምን ይናገራል። ፊልጵስዩስ 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። እንግዲህ የመንፈስ ቅዱስ ስጦታን አስመልክቶ ኢየሱስ ክርስቶስ ቃል ገብቶልናል። የሐዋርያት ሥራ 1:8 ላይ
ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይል ተቀበላላችሁ ምስክሮቼም ትሆናላችሁ በኢየሩሳሌም በይሁዳ በሰማርያ እስከ ዓለም ሁሉ ዳርቻ ድረስ ይላል። እንግዲህ ጴንጤቆስት የለት መንፈስ ቅዱስ የተሞሉ ከተሞሉ በኋላ በተለያዩ ልሳኖች ደቀመዛሙርት እንደተናገሩ እናያለን። እንግዲህ በመንፈስ ቅዱስ መሞላት ማለትስ ምን ማለት ነው? ልሳን ዛሬ በዙሪያችን በምንመለከትበት ጊዜ ያላግባብ ሰዎች ልሳንን ሲናገሩ እንሰማለን። ልሳን የእግዚአብሔር ስጦታ ነው፣ እውነት ነው። ለነማን እንደሚሰጥ አይተናል። ዛሬ ግን በየቤተ ክርስቲያኑ የሚነገሩት ልሳኖች ትክክለኛ ልሳኖች ናቸውን? እንዴት ነው የምናውቀው? በቤተ ክርስቲያን ውስጥ እንዴት ነው ልንጠቀምበት የሚገባን? መጽሐፍ ቅዱሳችን ስለዚህ በግልጽ ይናገራል። እንግዲህ የሐዋርያት ሥራ ምዕራፍ 2ን በምታነቡበት ጊዜ በዚያ ስፍራ በበዓለ ሃምሳው የበዓል ቀን ከተለያዩ አህጉሮች የመጡ ብዙ አይነት ሰዎች ነበሩ፣ ብዙ ቋንቋዎች ነበሩ። ስለዚህ በልሳን የመናገር ስጦታ በአንደኛ ደረጃ በጴንጤቆስጤ ዕለት በተሰጠበት ቀን እያንዳንዱ በራሱ ቋንቋ መግባባት ችሎ ነበር። ያን ክፍል ስታነቡ እንዲያውም እነዚህ ሰዎች ምን አሉ? በልሳን በሚናገሩበት ሰዓት እነ ጴጥሮስ እነኚህ የገሊላ ሰዎች አይደሉምን? እንዴት የገዛ ቋንቋችንን ይናገራሉ አሉ። ስለዚህ በልሳን መናገር የሚሰጠው ሰው በቋንቋው መግባባት እንዲችል ነው። በልሳን የመናገር ስጦታ ወንጌልን ለማሰራጨት እንዲረዳን የተሰጠን እውነተኛ ቋንቋ ነው። ሊስተዋል የሚችል ቋንቋ ነው። በነገራችን ላይ ልሳን የሚለው ነገር ራሱ ቋንቋ ነው። በእንግሊዝኛው ላይ ታንግ ይለዋል። በልሳን የመናገር ስጦታ በቆሮንቶስ ቤተ ክርስቲያን በተሳሳተ መንገድ ጥቅም ላይ በኋላ ጊዜ ጳውሎስ እንዲህ ሲል በአጽንኦት ተናግሮ እናየዋለን። 10,000 ቃላት በልሳን ከመናገር ይልቅ አለ 5,000 ቃል በአእምሮ ይብናገር ይሻላል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 19። በሌላው አገላለጽ ጳውሎስ በሚገባችሁ ቋንቋ በአእምሮ ይብናገር ይሻላል፣ እኔ ከእናንተ የበለጠ ልሳኖች እናገራለሁ ይላል። እንደውም በዚያ ክፍል ሄዳችሁ ስታነቡ ጉባኤ ተሰብስቦ ያለ ጉባኤው ሁሉ በልሳን ቢናገር ያልተማረ ሰው ቢገባ አብደዋል አይልምን ይላል። ይህን መደነጋገር በተመለከተ ጳውሎስ ሲቃወም እናያለን። 10,000 ቃላት በማይገባችሁ ቃል ከምናገር በአእምሮ የምናገራችሁ ይሻላል ይላል። እንግዲህ ሐዋርያቶች የሚከተሉትን መመሪያ ሰጥተዋቸው ነበር። አንደኛ ልሳን በምልክትነት የሚያገለግለው አማኝ ላልሆኑት እንጂ ላመኑት አለመሆኑን በግልጽ ተናግረዋል። ለማያምኑ ሰዎች ምልክት ነው። ወደማያምኑ ሰዎች እግዚአብሔር በሚልክህ ሰዓት ቋንቋቸውን የማታውቅ ከሆነ እግዚአብሔር ልሳን ሊሰጥህ ይችላል። ይህ ልሳን ማለት ደግሞ እነኚህ ሰዎች ያስተውለዋል፣ አንተ የምትናገረው ላታውቅ ትችላለህ፣ እነኚህ ሰዎች ግን በግልጽ ያስተውለዋል። በአንድ መንፈሳዊ ስብሰባ ላይ ሁለት ቢበዛ ግን ሶስት ሰዎች ብቻ መናገር እንዳለባቸውም ጠቅሷል። ልሳኑ የሚተረጎም መሆን እንዳለበት፣ በማይገባን ቋንቋ ሊነገር እንደሌለበት በግልጽ አስቀምጧል። በአንድ ጊዜ አንድ ሰው ብቻ መናገር እንዳለበት በዚያ ስፍራ ጽፏል። በልሳን የሚናገር ሰው ቃላቶቹና ድርጊቶቹን እንግዲህ መቆጣጠር መቻል ደግሞ አለበት። ዛሬ ልሳን እንናገራለን እየተባለ ሁከት የሚስተዋልበት ሁኔታ አለ። ቤተ ክርስቲያን ደግሞ የሁከት መስተናገጃ ስፍራ መሆን የለባትም። ጳውሎስ በአንደኛ ቆሮንቶስ 14:3 ላይ እግዚአብሔር አምላክ የሁከት አምላክ አይደለም ይላል። አንዳንድ ሰዎች ስለ ጮህን ሁከት ስለፈጠርን እግዚአብሔር የሚሰማን የሚመስላቸው ሰዎች አሉ። ዛሬ የሚታየው ይሄ ነው። ስሜታዊነት ጎልቶ የሚታይበት ሁኔታ እናያለን። ይህ ትክክለኛ አምልኮ ነው ማለት አይደለም። አንደኛ ቆሮንቶስ 14:40 ላይ የምታደርጉትን በአግባብና በስርዓት ይሁን ይላል። የምናመልከው አምላክ ወገኖቼ የስርዓት አምላክ ነው። ስለዚህ ስናመልከው በስርዓት ልናመልክ ይገባናል። ስንገባና ስንወጣ በስርዓት ልንገባና ልንወጣ ይገባናል። እንግዲህ በመንፈስ ቅዱስ መሞላት ማለት ኢየሱስን በጥልቅ የሚያፈቅር ልብ ባለቤት መሆን ማለት ነው። አምላካዊ ቃል የተሞላ አእምሮ ባለቤት መሆን ማለት ነው። እውነትን ለመከተል ቁርጥ ውሳኔ ማድረግ ማለት ነው። አሁን ክርስቶስ በጸጋ አድኖናል እየተባለ ብዙ የድፍረት ኃጢአቶች ዛሬ ሲደረጉ እናያለን። ዳዊት በመዝሙር 19 ቁጥር 13 ላይ ባሪያህን ከድፍረት ኃጢአት ጠብቅ፣ እንዳይሰለጥንብኝም እርዳኝ፣ ያን ጊዜ ያለ እንከን ሆናለሁ፣ ከታላቅ በደልም እነጻለሁ ይላል። እንግዲህ ወገኖቼ ኃጢአት በተደጋጋሚ ሲደረግ ልባችን እየደነደነ ይሄዳል። ጌታችን ኢየሱስ ክርስቶስ ግን በየጊዜው የልባችንን በር ያንኳኳል። ይቅር የማይባለው ኃጢአት እውን የሚሆነው አንድ ሰው በተደጋጋሚ እግዚአብሔርን አሻፈረኝ በሚልበት ሰዓት ነው። የሳውልን ታሪክ ሁላችንም ታስታውቁታላችሁ። እግዚአብሔርን እምቢ የማለቱ ውጤት ምን እንደነበረ እናለን። በሳሙኤል አማካይነት አሜልቃውያኑን በሙሉ እንዲያጠፋ ያላቸውን ንብረት ከብቶቻቸውን ሁሉ እንዲያጠፋ አዞት ሳለ ነገር ግን ይህን አላደረገም ነበር፣ አመፀ። ስለዚህም እግዚአብሔር አገልጋይ ሳሙኤል ወደ እርሱ መጣ። እዛ በኋላ እንዲህ አለው፣
በአንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሳሙኤልም እንዲህ አለ፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕትነት ማድመጥም ከአውራ በግ ስም ይበልጣል አለው። እና ከዚያ በኋላ ሳኦል እርኩስ መንፈስ ይጫወትበት እንደነበረ እናያለን። የእግዚአብሔር መንፈስ ከሳኦል ራቀ። ስለዚህም ከእግዚአብሔር ዘንድ የታዘዘ ክፉ መንፈስ ያሰቃየው እንደነበረ እናያለን። ውድ ወገኖቼ፣ እግዚአብሔር መንፈስ ከኛ ሲርቅ ሳለ ለእርኩስ መንፈስ ተጋልጸን እንሰጣለን። ስለዚህ ዛሬ ልባችንን ልንከፍት ይገባናል። ሳኦል ግን ልቡን አደነደነ። አንዲት ታሪክ በመናገር ላቆም ፈልጋለሁ። አንድ ሕፃን ልጅ ነጫጭ የሚያረባቸው እርግቦች ነበሩት። ና አንድ ቀን አንዲት በጣም የምወዳት እርግም ነበረችው። አብራው ወደ ማዕዱ የምትሄድ ትከሻው ላይ አናቱ ላይ ትወጣለች። አንድ ቀን ግን በዚች እርግብ ላይ ልጫወትባት ፈለገ። በእጁ ጥራጥሬ ያዘና እርግቢቷ መታ ከእጁ ላይ ልትለቅም ስትመጣ እጁን ክድን ያደርግባታል። ይቺ እርግብ ትንሽ ራቅ ብላ ቁጭ አለች። አሁን ከፈተላት። ብርር ብላ በእጁ ላይ ያለውን ጥራጥሬ ልትለቅም ስትመጣ እጁን ይከድንባታል። እርግቢቷ አሁንም ትንሽ ራቅ ብላ ቆመች። አሁንም ከፈተላት፣ አባበላት። ብርር ብላ መጣች ልትለቅም እጁን ከደነባት። እርግቢቷ በዚያው በራ፣ ሁለተኛም አልተመለሰችም። ወገኖቼ ይሄ ታሪክ የሚነግረን ነገር አለ። የእግዚአብሔር ቃል፣ የእግዚአብሔር መንፈስ ለልባችን ሲናገር ሁልጊዜ ልባችንን ከድናለን። የእግዚአብሔር መንፈስ ለልባችን ሲናገር ልባችንን ከድናለን። የእግዚአብሔር መንፈስ ለልባችን በተለያየ አገልጋዮች በኩል ሲናገር ልባችንን ከድናለን። የእግዚአብሔር መንፈስ ከኛ እየራቀ ይሄዳል። ከዚያ በኋላ ለርኩስ መንፈስ መጫወቻ እንሆናለን። ዛሬ በዚህ ሰዓት ወገኖቼ ምን ያህሎቻችሁ ለኢየሱስ ልባችሁን ከፍታችኋል? በሕይወታችሁ ውስጥ ያልተነዘዛችሁት ኃጢአት አለ? እግዚአብሔርን መንፈስ ለልባችሁ ሲናገር ነበር። አሁን የመንፈስ ቅዱስን ድምፅ ምን ያህል ሰምታችሁታል? ዛሬ ልቤን ከፍቼ ኢየሱስን አስገባዋለሁ፣ ይህንን እውነት መቃወም አልፈልግም፣ ልቤን ለኢየሱስ ከፍቼ ጌታ በሕይወቴ እንዲነግስ ፈልጋለሁ የምትሉ ሰዎች ካላችሁ ባላችሁበት ስፍራ ሆናችሁ ጸሎት እናደርጋለን። ከዚያ በኋላ ወገኖቼ በምንልክላችሁ አድራሻ አማካይነት ልትገናኙን ትችላላችሁ። እግዚአብሔር አምላካችን ሆይ ስለነበረን የቃል ጊዜ እናመሰግናለን። መንፈስ ቅዱስ ለልባችን ሲናገር ልባችንን እናደነድናለን። ይህ ደግሞ እግዚአብሔር ሆይ ይቅር የማይባል ኃጢአት ነው። ስለዚህ ልባችንን ለቃል ከፍተን እንድንጋብዝ አንተ እርዳን። የሕይወታችን ገዥና ንጉሥ እንድናደርግህ እርዳን። ኢየሱስ ሆይ እኔ በር አንኳኳለሁ፣ ማንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር ራት እበላለሁ ትላለ። ኢየሱስ ወደ ልባችን ሲገባ ለውጥ አለ። ኢየሱስ ወደ ቤታችን ሲገባ ቤታችን ይለወጣል፣ ሕይወታችንና ታሪካችን ይለወጣል። ስለዚህ ኢየሱስ ሆይ ልባችንን ከፍተን እንድንጋብዝ አንተ እርዳን። በዚህ ሰዓት ጌታ ሆይ ለወሰኑት ወገኖቼ አመሰግናለሁ። ልባቸውን ከፍተው አንተን ጌታና ንጉሥ አድርገው ለሾሙ ወገኖቼ አመሰግናለሁ። እነኚህን ወገኖች በተለየ ሁኔታ ጌታ ሆይ ጥንቃቄ ፍቅርህ ይብዛላቸው፣ ጸጋህ ይብዛላቸው። ውሏቸውን አንተ ባርክ፣ እንደ ፈቃድህ በሕይወታችን ሁሉ አንተ ምራን። ጸሎታችን እንደ ፈቃድህ ተቀበል። በምትወደው ልጅ በጌታ በኢየሱስ ክርስቶስ ስም ስትል ስማን፣ አሜን። ዘላለማዊ አባት ሆይ ታምነ ልጆችን ምትወድ ከነ ድክመታችን መጣ በዙፋን ወድቀን ኦ በዙፋን ስር አንተን ብቻ እናመስግን፣ የፈውስና ጸጋ ምንጭ ነህ፣ ነፍስን የሚያረካ ኦ ነፍስን ch
በነበረ ፕሮግራም ልዩ መንፈሳዊ በረከት እንዳገኛችሁ እናምናለን። አዎ ለአምላክ ጥሪ ተገቢውን ምላሽ መስጠት እንድንችል ጌታ ይርዳን። በነበረ ፕሮግራም ላይ ሐሳብ ጥያቄ ወይም የበለጠ ትምህርት ብትፈልጉ እባካችሁ ባድራሻችን ለናገኛችሁ እናፍቃለን። በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ወይም ባጭር የጽሑፍ መልእክት 0931670027 ብትጽፉልን እንዲሁም በኢሜይል አድራሻችን amc@etionet.et ላይ ብትጽፉልን ለናስተናግዳችሁ በጉጉት እንጠብቃችኋለን። በስልክ መስመራችንም 011551199 የውስጥ መስመር 242 ወይም 243 ደውሉልን። እያልን የዕለቱን ቆይታችን በዚህ ወደ ፍጻሜ ስናመጣ ነገ በሚኖርን ትንሣኤና ሕይወት እኔ ነኝ በሚል ርዕስ በሚቀርበው ግሩም መልእክት ቀጠሯችሁን በማለዳ 12 ሰዓት ከ30 ላይ ከኛ ጋር እንዲሆን በጌታ ፍቅር በመጋበዝ ነው። በጌታ ፍቅር እንወዳችኋለን። ቀኑ የበረከት ቀን ይሁንላችሁ። ተባረኩ ብለን የምንሰናበታችሁ መላው የቴክኒክ ባለሙያዎችና እኔም ስንታየው ኪዳን የነበርኩ ጌታ ይባርካችሁ። በሰላም ዋሉ። አስደናቂ መሃሪ ጌታ ውዱ አዳኝ ወዳጅ ማንም ከቶ አላሰበም በጉ እንደም ያደን ኦ በጉ እንደም ያደን መካራስ ናይንተባቂ ሆይ መንፈስህን ናፈቅን ተስፋ ስጠህን ስንተከ መንገዱ ሲጠፋ ኦ መንገዱ ሲጠፋ አንተን ብቻ Nefsin yem yarar.